ዛሬ ላንድ ነገር ነው የጠረውኩሽ እንድታመሰግነኝ። ቃላት ያጥረኛ እንዴ ዘኔ ለማመስገን ቃላት ያጥራል። ቃላት የለኝም ካልኩ ወደ ቤት ይከን ባዶ ስቱዲዮም እንደምታረገው ነው ያለ። ይህ ቃላት አያጥረኝም የተሰኘው አዲሱ ዝግጅታችን ነው። በዚህ ፕሮግራም የምትወዱት ኑና አመስግኑ። ቃላት መቼም አያጥረኝም። ኮከብ ተስፋዬ አበበ እባላለሁ። አንተን ላመሰግን ነው እዚህ ድረስ የመጣሁት የኔ ውድ አባት። ዛሬ አንተን ለማመስገን ስለቻልኩኝ እጅግ በጣም ደስ ብሎኛል። ይህን ላደረገልኝ እግዚአብሔር እጅግ አድርጌ አመሰግነዋለሁ። በኔና በአንቺም በቤተሰቤም ስም አመሰግንሻለሁ። አንተ አባት ብቻ አይደለህም እናትም ነህ እና የአባትነትን የእናትነትን ያጣኋቸውን ያሳደጉኝን የአያቶቼን ቦታ ስለሰጠኸኝ አሁንም ወደፊት አንተ ባትኖር አያቶቼን የሚተካ ማንም የለም፣ ማንም በዚህ ምድር ላይ የለም። ግን እኮ እግዚአብሔር ቅር ይለዋል እንደዚህ ሲል ደስ ብሎ ስናወራ ደስ ብሎ ስንናገር ደስ ብሎ ታሪክ ስንዘክር ነው። አንተ የአፍ አይደለም የእውነት የእውነት አባት ነህ። የእውነት አያቶቼን የምትተካልኝ አንተ እናንተ ብቻ ነህ። አንተ ባትኖር ኖሮ እኔ በህይወቴ አልኖርም፣ እግዚአብሔር ምስክሬ ነው። ኮኪ ባህርሽ ለውጭ በቃ ይበቃ። አሁን እግዚአብሔር ማመስገን ነው ያለብን። አንጋፋውን አርቲስት ተስፋዬ አበበን በቁሙ ለማክበርና ለማመስገን እዚህ ታድማችሁ ስለመጣችሁ በድጋሚ አመሰግናለሁ። ሀገር ፍቅር የአውሬ እርግቦችን እየተለማመድን እያለ ለሙሉ ክሩ ምሳ ጋብዘህ በኪስ ያስቀረኸው ሳንቲም ለትራንስፖርት ብቻ ነበረ። ብር በጣም አስፈልገውኝ ተክዤ ቁጭ ብዬ አልነገርኩም ነበረ። ግን የውስጤን አውቀህ ሳልነግርህ ያችን የትራንስፖርት ያስቀረሃትን ብርህን ለእኔ ሰተኸኝ አንተ በግር ከፒያሳ እስከ አብነት ድረስ ሄድክ። ላረክልኝ መስዋዕትነት እጅግ አድርጌ አመሰግንሃለሁ አባቴ። አሁን በቅርብ በጣም አሞኝ ለእኔ ያርገው የምትለው ቃል ሁሌም በአእምሮዬ ያቃጭላል። በጣም የሚገርመኝ ደግሞ አሁን በዚህ እድሜ አስፋልት አሻግረኸኝ መኪና ውስጥ አስገብተኝ መሄዴን አረጋግጠህ ነው የምትሄደው። አንተ ልዩ አባት ነህ። አንተን ለመግለጽ እኔ ቃላት ያጥረኛል። እጅግ አድርጌ አመሰግንሃለሁ ፋዘርዬ። በጣም የሚገርመኝ ደግሞ ፋዘርዬ ትዝ ይልሃል ጓደኛዬ ሀይሚ በጣም በተቸገረችበት ሰዓት እኔን ፖሊስ ኦርኬስትራ አስገባኝ ብዬ ስልህ ማለት ነው፣ አይ ኮክ አንቺን አላስገባሽም እሷን ነው የማስገባው ስትለኝ ምን ያህል እንደተደሰትኩ ታውቃለህ? ምክንያቱም ሀይሚ በጣም ያለችበትን ችግር በዛን ሰዓት አውቅ ነበረ። እናም እሷን ፖሊስ ኦርኬስትራ አስቀጥረሃት ደሞዝተኛ አድርገሃት እድልህም ሰምሮላት አሁን አሜሪካን ሀገር ነው ያለችው። እድሜ ልኳን አንተን እንደምታመሰግን ታውቃለህ? እኔ ውድ አባት ለዚህ ምንን ያደረስከኝ አንተ ነህ። ጀግና ትለኛለህ እንጂ የእኔ ጀግና ግን አንተ ነህ። ጉልበትህን እውቀትህን ሳትሳሳ ምንም ነገር ሳትቆጥብ ስለሰጠህን ፈጣሪ ጉልበትህን ለዘላለም ይባርክልህ። እድሜና ጤና ይስጥህ። የምትናገረው ቃል የጥበብ ፍሬ የሚያፈራ የምትሄድበት መንገድ የለመለመ ይሁን። የነካኸው ነገር ሁሉ ይባረክ። ቃልህ እንደ ትንቢት ይፈጸም። እውቀትህን እግዚአብሔር እንደ ሰማይ ከፍ ያድርገው። ለሀገር ለስራ ታማኝ እንደሆንክ ሁሉ ለአንተ የታመነ ይሁንልህ። እኔ ማጋነን አይደለም፣ እኔ አባቴ ስለሆንክ አይደለም። እኔ ከሰው ደረጃ አንተን ለመመጠን ትንሽ ከበደኝ። ከመላእክት ነህ እንዳልልም የበደለ አለ። ግን ፈልጌ በቃ አንተ ለእኔ እንደ አብርሃም ነህ። ኑርልኝ የኔ አባት። እናንተም ኑሩ። ሰው የዘራውን ያጭዳል ይላል መጽሐፍ ቅዱስ። እኔ ይህም ባንተ አይቻለሁ የኔ ውድ አባት። አሁንም እግዚአብሔር እድሜና ጤና ይስጥህ። እኔ ያንተ ልጅ ከአንተ የተማርኩት ፍቅርን፣ መተሳሰብን፣ ከእኔ ይልቅ ለሰው ደግነትን፣ ሩህሩህነትን፣ ማስተዋልን
ይሄን ያንተ ልጅ ባልሆን ከየት አገኘው ነበር? እንኳን ያንተ ልጅ ሆንኩ። ዛሬ ላይ ቆሜ በዚህ ሰዓት በዚህ ደቂቃ እንዳመሰግነህ የፈቀደልኝ እግዚአብሔር ይመስገን። ቤተሰቦቼ በሙሉ ወዳችኋለሁ። ወቶቼ፣ ወንድሞቼ፣ እናቴ ለዘላለም ኑሩልኝ። አባቴ ያንተን ክፉ እግዚአብሔር በህይወት ዘመኔ አያሳየኝ። እጅግ በጣም ደስ ይላል። ይሄ ፕሮግራም ቃላት አያጥረኝም ነው። በህይወታችን ውስጥ ባለውለታዬ የምንለውን ሰው እየመጣን እዚህ እናመሰግናለን እና ለዚህ ለምንወዳቸው አባታችን የጥበብ ጸጋ ላበዛላቸው ለክቡር ዶክተር ተስፌ አበበ የአመቱ በጎ ሰው የተሸለሙ እንዲሁም ደግሞ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት የተሰጣቸው ከ58 ዓመት በላይ ተማሪዎችን በነፃ በማስተማር ከ500 ግጥምና ዜማ በላይ ለዋሉልን አባቶቻችን ጋቢ አምታለችና ይሄን ጋቢ ለፋዘር አልብሻቸው። እናመሰግናለን። የሐምሌ ትዝታ ነው። እሺ ፋዘርዬ፣ ምን ተሰማክ? እኔ በጣም ነው ደስ ያለኝ። እና እኔ ደስ ነው ያለኝ። ሌሎችም በዚህ ቀጥሎ ነው የምልህ። በጣም እናመሰግናለን ፋዘር እዚህ ስለመጣክ። የዛሬው ፕሮግራማችን ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት መልካም ሳምንት። እንወዳችኋለን። ባይ ባይ።